በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ክርስቲያኖች፣ እመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ አምላካችን ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። ዳግመኛም በዚች ቀን በሀገረ ቢታንያ ከሁለት እህቶቹ ጋር ከማርያምና ከማርታ ጋር ይኖር የነበረ ቁጥሩ ከሰባ ሁለቱ አርድእት ውስጥ አንዱ የሆነ ከሞተ ከአራት ቀን በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስነሳውን ቅዱስ የምናስብበት ዕለት ነው። ይህም ቅዱስ መጋቢት 17 ቀን አርፎ ጌታችን መድኃኒታችን ኢየሱስ ክርስቶስ መጋቢት 20 ቀን ማለትም ከአራት ቀን በኋላ ከሞት አስነስቶታል። እኛም የዚህን ቅዱስ ታሪክ ይዘንላችሁ ቀርበናል። ተከታተሉን። ቅዱስ አልዓዛር የጌታችን የመድኃኒታችን ኢየሱስ ክርስቶስ ወዳጅ። ቅዱስ አልዓዛር በሀገረ ቢታንያ ከእህቶቹ ጋር ከማርያምና ከማርታ ጋር ይኖር ነበር። ሦስቱም ድንግልናቸውን ጠብቀው ጌታችንን ያገለግሉት ነበርና አልዓዛርን ከሰባ ሁለቱ አርድእት፣ ሁለት እህቶቹን ደግሞ ከሰላሳ ስድስቱ ቅዱስ አንስት ቆጥሯቸዋል። በወንጌል ጌታ ይወዳቸው እንደነበርም ተገልጧል። የዮሐንስ ወንጌል ምዕራፍ 11 ቁጥር 3 ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወድ የሚያበላልጥ ሆኖ ሳይሆን ይልቁኑ በምስጢር እነርሱ ተወዳጅ የሚያደርጋቸውን ሥራ ይሠሩ እንደነበር ሲነግረን ነው እንጂ። ቅዱስ መጽሐፍም እንደሚነግረን ጌታችን በእነ አልዓዛር ቤት በእንግድነት ይስተናገድ ነበር። የዮሐንስ ወንጌል ምዕራፍ 12 ቁጥር 1 በመጨረሻም ምሴተ ሐሙስ ቅዱስ ሥጋውንና ክቡር ደሙን ለሐዋርያቱ ያቀበላቸው በእነዚህ ቅዱሳን ቤት ውስጥ ነው። ቅዱስ አልዓዛር በጽኑ ታሞ መጋቢት 17 ቀን አርፏል። ቅዱሳን እህቶቹ ዕለቱኑ ከታላቅ ለቅሶ ጋር ቀብረውት ነበር። ነገር ግን ለስም አጠራሩ ስግደት፣ ክብርና ጌትነት ይድረሰውና መድኃኒታችን ኢየሱስ ክርስቶስ አልዓዛር ባረፈ በአራተኛው ቀን ቢታንያ ደረሰ። ማርታም ቀድማ ወጥታ በንባ ተቀበለችው። አዳም ወዴት ነህ ያለው የአዳም ፈጣሪ አልዓዛርን ወዴት ቀበራችሁት አለ። ቸርነቱና ባሕሪው ያራረዋልና ማርታ ስታለቅስ ባያት ጊዜ እርሱም አብሮ አለቀሰ። ከዚያም በባሕሪ ሥልጣኑ አልዓዛር አልዓዛር ብሎ አልዓዛርን ከሞት አስነሳው። ይችም ተአምር በአይሁድ ዘንድ ግርምት ሆነች። ለጌታም የሞት ምክንያት አደረጓት። በዮሐንስ ወንጌል ምዕራፍ 11 ከቁጥር 1 እስከ ፍጻሜው ድረስ ታሪኩ በዝርዝር ይገኛል። ቅዱስ አልዓዛር ጌታችን መድኃኒታችን ኢየሱስ ክርስቶስ ካስነሳው በኋላ በበዓለ ሐምሳ መንፈስ ቅዱስን ተቀብሏል። ለአርባ ዓመታትም ወንጌልን አስተምሮ በሰባ አራት ዓመተ ምሕረት አካባቢ ቆጵሮስ ውስጥ አርፏል። ኢየሱስም ድንጋዩን አንሱ አለ። የሞተውም እህት ማርታ ጌታ ሆይ ከሞተ አራት ቀን ሆኖታልና አሁን ይሸታል አለችው። ኢየሱስም ብታምኚስ የእግዚአብሔር ክብር እንድታይ አልነገርኩሽምን አላት። ድንጋዩንም አነሱት። ኢየሱስም ዐይኖቹን ወደ ላይ አንስቶ አባት ሆይ ስለ ሰማኸኝ አመሰግንሃለሁ፣ ሁል ጊዜም እንደምትሰማኝ አወቅሁ። ነገር ግን አንተ እንደ ላከኝ ያምኑ ዘንድ በዚህ ዙሪያ ስለ ቆሙት ሕዝብ ተናገርሁ አለ። ይህንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። የሞተውም እጆቹንና እግሮቹን በመግነዝ እንደ ተገነዘ ወጣ። ፈቱም በጨርቅ እንደ ተጠመጠመ ነበር። ኢየሱስም ፍቱትና ይሂድ ተዉት አላቸው። ስለዚህ ወደ ማርያም ከመጡት ኢየሱስም ያደረገውን ካዩት ከአይሁድ ብዙዎች በእርሱ አመኑ። ከእነርሱ አንዳንዶቹ ግን ወደ ፈሪሳውያን ሄደው ኢየሱስ ያደረገውን ነገሯቸው። እንግዲህ የካህናት አለቃና ፈሪሳውያን ሸንጎ ሰብስበው ምን እናድርግ? ይህ ሰው ብዙ ምልክቶች ያደርጋልና እንዲሁ ብንተወው ሁሉ በእርሱ ያምናሉ። የሮሜም ሰዎች መጥተው አገራችንን ወገናችንም ይወስዳሉ አሉ። የዮሐንስ ወንጌል ምዕራፍ 11 ከቁጥር 38 እስከ 48 ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኰት ወይሴብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት አሜን።
Thank you.